በ$50 ልሽጠው ብል እንደምታዩት $33 ፕሮፊት ይኖረኛል ማለት ነው። ሰላም እንደምን አላችሁ የጆቲቪ ተከታታዮች። ዛሬ እንግዲህ ይዤላችሁ የመጣሁት በጣም እኔ የሚመችን ዌብሳይት ነው። እውነቱን ለመናገር ኦልሞስት አንድ ሳምንት አካባቢ የሚሆን ተጠቅሜበታለሁ። ከዚህ በፊት ማውቀው ነበር ግን ለመግባት ብዙም ጊዜውን አላገኘውም እና ትንሽ ጊዜ የሚፈልጋል ሴትአፕ ለማድረግ። ወደ ቪዲዮ እንግባ ማለት ነው። ወደ ቪዲዮ ከመግባቴ በፊት ለዩቲዩብ ቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ በማድረግ የሚገራርሙ ኦንላይን ገንዘብ የምንሰራባቸው ዌብሳይቶችን ስፔሻሊ ከኛ ሀገር ጋር የሚሄዱ ዌብሳይቶችን እያመጣሁኝ ለእናንተ አቀርባለሁ ማለት ነው። እንዲሁም ዩቲዩብ አዲስ ጀማሪዎችም ካላችሁ ወይም ለመጀመርም እያሰባችሁ ከሆነ ስለ ዩቲዩብ የሚገራርሙ ነገሮችን እነግራችኋለሁ። ብዙ ነገር ሴትአፕ እንዴት ማድረግ እንደምትችሉ ከራሴ ኤክስፒሪየንስ እንግዲህ ተነስቼ ለእናንተ ለማሳየት ሞክራለሁ ማለት ነው። ከዛም በተለየ ደግሞ በኮምፒውተር ሳይንስ ተማሪ እንደመሆኔ ስለ ኮምፒውተር ቴክ ሃኮችን ቲፕሶችን እሰጣችኋለሁ ማለት ነው። እሺ ወደ ቪዲዮ እንግባ። ይሄ ዌብሳይት እንግዲህ ቲስፕሪንግ ይባላል። ዌብሳይቱ ላይ ገብቼ ምን እንደምትሰሩ እነግራችኋለሁ ማለት ነው። teespring.com ብላችሁ ስትገቡ ወደዚህ ፔጅ ይወስዳችኋል። እንደምታዩት ቲሸርቶች እና የተለያዩ የስልክ ኬዞችም አሉ፣ ፎን ኬዝ የሚባሉት ማለት ነው። ልብሶችም አሉ እና እነዚህ ነው ቤዚክሊ የሚሸጡት ስላችሁ ወስዳችሁ ሸጣችሁ ምናምን ነገር ሳይሆን የራሳችሁን ብራንድ ማለትም የራሳችሁን ስቶር ትከፍታላችሁ ማለት ነው። የራሳችሁን ስቶር ትከፍታላችሁ ማለት ነው። ምንድን ነው የምንከፍተው፣ እንዴት ነው የምንከፍተው የሚለውን ሙሉን አሳያችኋለሁ። ነገር ግን ስቶራችሁን ከከፈታችሁ በኋላ ኦፍኮርስ የራስ የምትሉት ፕሮዳክት ያስፈልጋችኋል የምትሸጡት። አሁን ለምሳሌ እነዚህ ልብሶች ከሆኑ የራሳችሁን ዲዛይን አማርኛ ጽሑፍ ሊሆን ይችላል፣ በእንግሊዝኛም ፎቶዎችም ሊሆን ይችላሉ። የፈለጋችሁትን በራሳችሁ በፎቶሾፕም በተለያዩ ቦታዎች ላይ ሄዳችሁ ኤዲት አድርጋችሁ እዚህ ልብሶች ላይ ይታተማሉ ማለት ነው። እነዛ ዲዛይን ያደረጋችኋቸው ጽሑፎችና ፎቶዎች ማለት ነው። ከታተሙ በኋላ እናንተ የራሳችሁን ዲዛይን ነው እንግዲህ ወደ ማርኬት የሚወጣው ማለት ነው። ስቶራችሁ ላይ ሰው ገብቶ ልክ ሳይ የእናንተን የኢትዮጵያ ከሆነ የኢትዮጵያ ፎቶዎች ከሆኑ እንደዛ ሆኖ ይመጣል ማለት ነው። የራሳችሁን ቤዚክሊ የራሳችሁን ስቶር ይኖራችኋል ማለት ነው። ኦንላይን ስቶር እንደምታውቁት በአሁኑ ሰዓት ላይ ኦንላይን ብዙ ሰው ከዩቲዩብ ይልቅ ብዙ ሰው የሚሰራው እንግዲህ ኦንላይን ፕሮዳክቶችን በመሸጥ ነው። ያንም ድሮፕ ሺፒንግ የሚባለው ብዙ ሰው ገንዘብ የሰራበት እና በጣም ማርኬቱ ላይ የሚገርም ብዙ ሰው የተጠቀመበት ጊዜ ነበረ። ድሮፕ ሺፒንግ የመጣ ሰሞን ማለት ነው። አሁንም ስቲል ብዙ ሰው ገንዘብ እየሰራበት ያለ ነው። እነዚህ ብዙ ገንዘብ ሲሰሩ የነበሩ ሰዎች እንግዲህ የተነሱት ሁሉ ከዚህ ቲስፕሪንግ እና ከሌሎች እንደዚህ ተመሳሳይ ከሆኑ ዌብሳይቶች ነው ማለት ነው። አሁን ዲዛይን አድርገን እስቲ አንድ ቲሸርት ዲዛይን አድርገን እንሞክራለን። ስቶሪ መጀመሪያ ያሳያችኋለሁ፣ ግን ስታርት ዲዛይኒንግ የሚለውን እንገባለን። ሳይን አፕ ፕሮሰሱን አላሳየኋችሁም፣ ምክንያቱም ጊዜ እንዳይወስድባችሁ ብዬ ነው ቪዲዮ ስሰራ። ጀስት ማንኛውም ዌብሳይት ላይ ሳይን አፕ እንደምታደርጉት ኢሜይል እና የተለያዩ ስም ምናምን አድራሻ ምናምን ይጠይቃቸዋል። ኖርማል የሆነ የተለየ የሚጠይቃቸው ኢንፎርሜሽን የለም። ጀስት ማንኛውም ነገር ላይ ሳይን አፕ ስታደርጉ የሚጠይቃችሁን ጥያቄ ይጠይቃቸዋል። እሱን መመለስ ነው እንግዲህ። ሳይን አፕ ስታደርጉ ቀጥታ አሁን ወዳያችሁት ፔጅ ይወስዳችኋል። ከዛ ከላይ ስታርት ዲዛይኒንግ የሚለውን እንጫናለን ማለት ነው። ሎድ እያደረገ ነው።
እሺ እንደዚህ ከመጣላችሁ በኋላ እንዳያችሁት ብዙ አይነት ፕሮዳክቶች አሉ ኤዲት የምታረጉት ወይም ዲዛይን የምታረጉት ከስልክ ኬዝ ጀምሮ ቲሸርቶች የሴቶች የወንዶች የልጆች እንዲሁም የዋተር ባትል የሚባሉትም እንዲሁም ሱሪዎችም አሉ ትራሶች ኢቨን አሉ ግርግዳ ላይ የሚሰቀሉ ብዙ ነገር ነው ብቻ ያለው ሁሉንም ጠቅሶ መናገር ይከብዳል ሶ እስቲ በቲሸርት እንሞክረው በጣም ይቅርታ በመሃል ስላቋረጥኳችሁ ርዕሱ እንዳያችሁት ፓርት 1 ነው የሚለው ፓርት 2 ላይ ፓዮኒር አካውንታችን እንዴት ሊንክ እናረጋለን እንዲሁም ሴሊንግ ስትራቴጂ እንዴት ነው ፕሮዳክቶቹን ሴል እናረግ የምንችለው የሚለውን ሁለቱን ነገሮች ፓርት 2 ላይ እናወራለን ስለዚህ ቻናል ላይ ገብታችሁ ፓርት 2 ሄዳችሁ ማየታችሁን እንዳትረሱ እንዲሁም ከትንሽ ሳምንታት በኋላ ፓርት 3 እንለቃለን ፓርት 3 ደግሞ ሴል አድርጌ ምን አይነት ፕሮፊት አገኘው ሴሊንግ ስትራቴጂውም እየሰራ ነው ወይስ አይደለም የሚለውን ነገር ከትንሽ ሳምንታት በኋላ ደግሞ ፓርት 3 ብዬ ይዤ እመጣለሁ ስለዚህ እሱን መጠበቃችሁን እንዳትረሱ አመሰግናለሁ ወደ ቪዲዮ ሶ እስቲ ይሄኛውን ሜን የሚለውን እንሞክረውና ሌሎቹንም መጨረሻ ላይ አንዱን ኤዲት ካረጋችሁ በኋላ ሌሎቹንም እዚህኛው ላይ ላርግላችሁ ብሎ የሚል ኦፕሽን ይመጣላችኋል ሶ ያናል ሁሉም ላይ ለማድረግ አትጨነቁ ጀስት አንዱ ላይ ባትፈልጉትም ጀስት አንዱ ላይ ዝም ብላችሁ አርጉበት ማለት ነው ሶ እንደዚህ ሴል እንለዋለን ትንሽ እንታገሰዋለን እንደምታዩት ይሄ ዲዛይን የምታረጉበት ቦታ ናት ማለት ነው ሶ የራሳችሁን ፎቶ ካላችሁ ኤዲት ስፔሻሊ ኤዲት ማድረግ ግዴታ ነው ኤዲት ያደረጋችሁትን ፎቶ ሃይ ኳሊቲ መሆን አለበት ዝም ብሎ ኳሊቲ ከሆነ አክሴፕት ያደርጋችሁ ማለት ነው ፋይል ካላችሁ እንዳልኳችሁ እዚህ ጋር ፋይላችሁን አድ ማድረግ ነው ማለት ነው እኔ አሁን ለዚህ ያዘጋጀሁት ፋይል ስለሌለኝ ይሄንን ራሳችሁ ኤዲት አድርጋችሁ ለቲሸርቱ የሚሆን ነገር የተለያዩ ፎቶዎች ሊሆን ይችላሉ ጽሁፎችን whatever በራሳችሁ መጻፍ ፈልጋችሁ ኦር ደግሞ አሁን ማሳያችሁ እዚሁ ላይ ቴክስት እንዴት እንደምንጽፍ ነው ሶ እዚህ ጋር አሁን ለምሳሌ ኢትዮጵያ ብዬ ብጽፍ ትንሽ ሳይዙን ከፍ አድርገዋለሁ እዚህ መሃል ላይ አድርጌው እንዳልኳችሁ አማርኛ ከሆነ አማርኛ ኪቦርድ ኦንላይን ኪቦርድ ወይም ደግሞ ግዕዝ ካላችሁ በሱ መጻፍ ትችላላችሁ ማለት ነው ሶ እንደዚህ አድርገን እናርገውና ከለሩ ጀስት አረንጓዴ ነው ከዛ ትንሽ ከፍ እንደምታዩት እንደዚህ ይወጣል ማለት ነው ጀርባውን ባክ የሚለውን ስትጫኑ ጀርባው ላይ ምን ሊሆን የምትፈልጉትን ጀርባው ላይ እንዲሆን የምትፈልጉትን ነገር ታረጉበታላችሁ ማለት ነው ጀስት ጀርባው ላይ አሁን ለምሳሌ ስሜን ብጽፈው እንደዚህ አድርጌው ስታይሉን እንዳልኳችሁ እዚህ ጋር መቀየር ትችላላችሁ ይሄኛው ማርኩስ ከለሩ ተመሳሳይ ከኋላውና ከፊት እንዳልከው እንደምታዩት ፍሮንቱ እንደዚህ ይሆናል ከጀርባው እንደዚህ ይሆናል ማለት ነው ሶ እንደዚህ ካረግን በኋላ ሌላው ፕሮዳክታችሁ እዚህ ጋር እንደምታዩት በከለር እንዲበዛ ከሆነ አሁን ነጭ ብቻ ነው ሴል ልታረጉት ሞክሩ
አቬለብል የሚሆነው ሶ እዚህ ጋር በተለያዩ ከለሮች አቬለብል እንዲሆን ግን ከጽሁፋችሁ ጋር አብሮ ሜል መሆን አለበት። አሁን ለምሳሌ ሰማያዊው አይታይም ጽሁፉ ያናል ሶ ሰማያዊውን አጠፋዋለሁ። ይሄ አሁን አሪፍ ነው። ይሄም አሪፍ ነው። ብዙ አይነት ከለሮች ነው ያሉት። ከፈለጋችሁ ሁሉንም ቲክ ማድረግ ትችላላችሁ ያ ሰው ምርጫ እንዲኖረው ማለት ነው። ግን አብሮ የሚሄዱትን ብቻ መርጣችሁ ብታረጉ ሞር እንትን ያደርጋችኋል። ያንን ሰው ቦታ እንዳይዝባችሁ ስቶራችሁ ላይ ያደርግባችኋል ማለት ነው። ሶ ደንለዋለሁ እዚህ ጋር አሁን እንደዚህ አይነት እነዚህ ናቸው ማለት ነው። ሰሌክት ያደርጓቸው ከለሮች በእነዚህ ከለሮች ብቻ ነው የሚመጣው ማለት ነው። ቲሸርቶቹ እነዚህ ናቸው ማለት ነው። ሶ ዲዛይን አድርጋችሁ ከጨረሳችሁ ኦፍ ኮርስ እንደዚህ አድርጋችሁ ያው ይሄ ሲምፕል ነው ያናል እንትን ብዬ አላስብም ማለት ስቶር ላይ ሊሆን የሚገባው አይነት አድርጌ አላስብም። ተሳስቼ አጠፋሁት መሰለኝ። አርቲክስ ከለሩን ቅድም ያደረግነው ይሄንን አይ ቲንክ ሶ እንዳልኳችሁ ይሄ ሲምፕል የሆነ ነው ያናል ብዙ ስራ አልሰራውበትም። ግን ሞር ጽድት ያለ ነገር ስትሰሩ ሰው እንዲገዛ ያደርገዋል ማለት ነው። ሶ ፕሪቪው ሚሊዮን ስንጫን ምን ሊመስል እንደሚችል ማየት ትችላላችሁ ማለት ነው። ሶ እንደዚህ ነው አሁን ቲሸርቱ የሚመስለው። ከጀርባው እንደዚህ ነበር ግን ወይስ እንደዚህ ነበር? እስቲ አሁን ሞክረው። አሁን እንደምታዩት አሪፍ ሆኗል። ሶ እንደዚህ ከጨረስን በኋላ እዚህ ጋር አይ ቲንክ ይመስለኛል እዚህ ጋር ነው እንግዲህ ፕራይሳችሁን የምታረጉት ማለት ነው። ሶ አሁን አውቶማቲካሊ $23 ብሎ ነው ያስቀመጠው እንደምታዩት በዶላር። እዚህ ጋር ደግሞ በዩሮ ፕራይሱን ያሳያችኋል። ሶ እዚህ ጋር እንደምታዩት ፕሮፊታችሁ ፐር ሴል $6 ነው ማለት ነው። ሶ አሁን ፕሮፊታችሁን ለማሳደግ ወይም ደግሞ ኤዲት ያደረጋችሁት በጣም የሚያምር አይነት ከሆነና ከዚህ በላይ ይሸጣል ብላችሁ ካሰባችሁ ፕሮፊታችሁን እየጨመረ አሁን ለምሳሌ ይሄንን